I think last time we have discussed about the introduction and we have seen how the chapters are classified and then what we will be seeing in each chapter. So today we will start from the scope of chemistry. So after seeing the scope of chemistry, we will be able to define chemistry. We will be able to express what chemistry is. We will be also able to distinguish the major fields of chemistry, and we will be able to distinguish the subdivisions of branches of chemistry. So ይህንን ቻፕተር ካየን በኋላ ስኮፕ ኦፍ ኬሚስትሪ ስንል ስኮፕ ስንል እስከምን ድረስ ነው የሚያጠናው ምን ያጠናል የሚለውን ነው የሚያየው ኬሚስትሪ። ሶ ይሄንን ካየን በኋላ ኬሚስትሪ ምንድነው ተብለን ብንጠየቅ በቀላሉ ዲፋይን ማድረግ እንችላለን። ከዛ በተጨማሪ በኬሚስትሪ ውስጥ ያሉ የተለያዩ ፊልዶችን እናውቃለን። እንዲሁም ከበእያንዳንዱ ብራንች ደግሞ ሰብ ዲቪዥንስ ይኖሩታል። ምን ናቸው እነሱ የሚሉትን ዲፋይን ማድረግ እንችላለን ማለት ነው። So first, let's define chemistry. Ada, I think voice ለመላክ አይመችም መሰለኝ። በምትችይ ሰዓት ንገሪኝና አክቲቪቲዎቹን እንሰራቸዋለን። All right. Let's start from the definition. So chemistry ምን ብለን ዲፋይን እናደርጋለን? ሁሉንም ነገር ከዴፊኒሽን ነው መጀመር ያለብን። ኦልሞስት በትምህርቱም ሳይንስም ኤቭሪቲንግ ያ ዲፋይን ባደረግነው ፓራሜትር መሰረት ነው ሁሉም ነገሮች የሚሄዱት። ሶ ኬሚስትሪ ምንድነው ተብለን ብንጠየቅ ዲፋይን ስናደርገው we can define chemistry as the science that deals with matter and the changes that it undergoes. It is the study of the composition, structure, and properties of matter and the changes that occur in matter. So chemistry deals about matter. Chemistry in general, ስለ matter ነው የሚያጠናው። matter የምንለው exact I don't think it has an exact Amharic word. ቀጥታ የሚተካው ቃል ላይኖር ይችላል። ግን የሆነ ነገር የምንለው ቦታና ቦታ የሚይዝ አየርም ሊሆን ይችላል ላናየው እንችላለን። ግን ኤግዚስት የሚያደርግ ያለና ቦታ እና ቮሊዩም ሊይዝ የሚችል ማንኛውንም ነገር ማተር እንለዋለን። አየር ሊሆን ይችላል፣ ወንበር ሊሆን ይችላል፣ ያለ ቦታ እንዲሁም ቮሊዩም ሊይዝ የሚችል ማንኛውንም ነገር ማተር ብለን ዲፋይን እናደርጋለን። ስለ ማተር የሚያጠና ነው። ስለ ማተር የሚያጠና ሳይንስ ነው። ስለ ማተር ብቻ ሳይሆን ማተር ሲቀየር እንዴት ነው የሚለውን ማለት ነው። ጠቅለል ባለ መልኩ እንዲህ ብለን ዲፋይን ብናደርገው ስለምንድን ነው የሚያጠናው? ማተሩ ስለያዘው ኮምፖዚሽን ከምንድን ነው የተሰራው? ውሃ ሊሆን ይችላል፣ ውሃ ማተር ነው። ጨው ሊሆን ይችላል፣ ጨው ማተር ነው። ጨው ከምንድን ነው የተሰራው? ውሃ ከምንድን ነው የተሰራው? ጨው ስንል አሁን ሶዲየም ክሎራይድ አለው፣ ከሶዲየም እና ከክሎራይድ ነው የተሰራው እንላለን። ውሃ ስንል ደግሞ we have hydrogen and oxygen ከሃይድሮጅን እና ከኦክሲጅን የተሰራው እንላለን። ስትራክቸሩስ እንዴት ነው? ዲፕ ዳውን እየገባን ስንሄድ ከውሃና ከሃይድሮጅን እና ከኦክሲጅን የተሰራው ካልን ሃይድሮጅን እና ኦክሲጅን እንዴት ነው የተገናኙት? they have a structure። እያንዳንዱ ሞለኪውል ብንወስድ አሞኒያ ብንወስድ አሁን አሞኒያ NH3 ተብሎ ፎርሙላ አለው። አንድ ሃይድሮጅን አንድ ናይትሮጅን ከሶስት ሃይድሮጅን ጋር ተገናኝቶ ነው የተሰራው እንላለን። እንዴት ነው የተሰሩት? ስትራክቸራቸው ምን ይመስላል የሚለውን ያጠናል። ያው ስትራክቸራቸው ሲገለጽ የተለያዩ ሳይንቲስቶች በተለያየ ጊዜ የተለያዩ ሞዴሎችን ዴቨሎፕ አድርገዋል። ሞዴል ስንል ያው በሐሳብ ምናባቸው የሳሉትን እንዲህ ሊሆን ይችላል እንዲህ ሊሆን ይችላል እየተባለ በየጊዜው የተሻሻሉ ሳይንቲፊክ ሞዴልስ አሉ። አሁን ያው ሁሉንም አይተን ከረንትሊ የደረሰውስ ምን አይነት ሞዴል ነው? የውሃ ሞዴል ቅርጹ ምን አይነት ነው የሚለውን ሊሆን ይችላል። ከዛ በተጨማሪ ፕሮፐርቲስ ኦፍ ማተር የማተር ፕሮፐርቲዎቹ ምንድን ናቸው? አሁን ፈሳሽ ሲሆን ምን ይሆናል? ጠጣር ሲሆን ምን ይሆናል? ቦይሊንግ ፖይንት፣ ሜልቲንግ ፖይንት እያልን የተለያዩ ፕሮፐርቲስ አሏቸው ማተሮች ማለት ነው። ስለነዛ ፕሮፐርቲዎች እና the changes that occur in matter በማተር ደግሞ የሚካሄዱ ለውጦች አሉ።
አሁን በረዶ ካለ በረዶ ወደ ውሃነት ይቀየራል። ውሃው ኢቫፖሬት አድርጎ ይተናል፣ ወይንም የተነነ እንትን ወደ ውሃነት፣ ከዛ ወደ ውሃ ደግሞ ወደ በረዶነት ሊሆን ይችላል። ኬሚካል ቼንጅም አለ። እንጨት አለን፣ እንጨቱን ስናቃጥለው ወደ አመድነት ይቀየራል። ያው ስቲል ማተር ነው፣ እንጨቱም ማተር ነው፣ አመዱም ማተር ነው። ከአንድ ፎርም ወደ ሌላ ፎርም እየተቀየረ ነው። ስለነዚህ ሁሉ የሚያጠናልን ነው ኬሚስትሪ የምንለው። ኬሚስትሪ ኢን ጀነራል ስለ ማተር ነው የሚያጠናው። ማተር እና the change that it undergoes ማተር የሚያካሂዳቸው ለውጦች ማለት ነው። so chemistry perhaps the only ስለ change ሲወራ perhaps the only permanent thing in the world is change. This is a very profound statement. በዚች ዓለም ላይ ፐርማነንት የሆነ የማይለወጥ ነገር ሁሌም ያለ ነገር perhaps ሲባል ያው ሊሆን የሚችለው ያለ ሊሆን የሚችለው ነገር ለውጥ ራሱ ብቻ ነው። የማይቀየረው ለውጥ ራሱ ብቻ ነው እንደማለት ነው። ሁሉም ነገር ይቀየራል። የሆነ አዲስ ነገር አሁን ላይ አስቀምጠነው ከተወሰነ ከ20 እስከ 30 ዓመት በኋላ ብናገኘው ኮምፕሊትሊ ተቀይሮ ነው የምናገኘው። ማንኛውንም ነገር ዲኮምፖዝ ያደርጋል ወይንም ኦክሲዳይዝ ያደርጋል። በሆነ ነገር ብረት ብናስቀምጠው ይዘጋል። የሆነ ምግብ ብናስቀምጠው ሞልዶች እሱ ላይ አድገው ይበላሻል። ማንኛውም ሁሉም ነገር የሰው ልጅም ሞቶ ከተቀበረ በኋላ ከትንሽ ጊዜ በኋላ ከፍተን ብናይ የለም ዲኮምፖዝ ያደርጋል። አሁን ነዳጅ የምንጠቀመው በጣም ከሚሊዮንስ ዓመት በፊት የተቀበሩ ፎሲልስ ውጤቶች ናቸው ወደ ነዳጅ ነው የምንጠቀማቸው። ያው ሰዎች ተቀብረው ከዛ ዲኮምፖዝ ያደርጋል ሰውነታቸው፣ እዛ ውስጥ እንትን ይላል። ከዛ በኋላ ወደ ጋዝ ተቀይሮ ጋዙ ደግሞ መልሰን ስንጠቀመው ወደ አትሞስፌር ይሄዳል እያለ ማተር ሰርክል ነው የሚያደርገው። ሁሌም it's in a constant change ማለት ነው። so permanent ልንለው የምንለው ነገር change ራሱን ብቻ ነው። ኦልሞስት ሁሉም ነገር ይለወጣል ማለት ነው። ለምሳሌ አይረን ራስትስ በብረት ይዝጋል። ስኖው ሜልት በረዶ ካለን ወደ ፈሳሽነት ይቀየራል። ፔይንትስ ፒል ኦፍ የሆነ ቀለም ብንቀባ ከብዙ ጊዜ በኋላ ይላላጣል። ፋየርውድስ እንጨቶችን ብንወስድ ስናቃጥለው ወደ አመድነት ይቀየራል። እኛን ራሳችንን ብንወስድ we grow up እናድጋለን፣ we grow old ከዛ እናረጃለን። living plants and animals undergo ceaseless changes። እጽዋትና እንስሳትም ቁጥር የሌላቸው ለውጦች ያካሂዳሉ በየጊዜው። እንስሳትም ይወለዳሉ፣ ይሞታሉ፣ ያረጃሉ እያለ በጣም ብዙ አይነት ቼንጆች ላይ ይሄዳሉ። so such changes fascinated people and inspired them to look more closely at nature's way of working. እንደዚህ አይነት ለውጦችን ሲያዩ ሰዎች they were fascinated በጣም ተደንቀው ሰው ሁሉም ነገር ማንኛውንም ነገር ቁጭ አድርገነው በጊዜ ሂደት ይለወጣል። ሰውም ይለወጣል፣ እንስሳውም እጽዋቱንም ስንወስድ የማይለወጥ ነገር የለም። ይሄኛው ፋሲኔት አድርጓቸው ነው ኔቸር ተፈጥሮ በራሷ እንዴት ነው የምትሰራው የሚለውን ወደ ማጥናት የሄዱት ማለት ነው። So understanding change is closely related to understanding the nature and composition of matter. So ለውጥን ለመረዳት ዋና ቤዚክ የሆነው ነገር ማተር ኔቸር ላይ ያሉ ተፈጥሮ ላይ ያሉ ነገሮች ከምንድን ነው የተሰሩት የሚለው ነው። አሁን ብረት ይዝጋል ካለ ብረትን የሚያዝገው ነገር ምንድን ነው? አሁን ላይ በቀላሉ እንረዳለን። ብረት ኦክሲዳይዝድ ሲሆን እርጥበት ካለና ኦክሲጅን ጋር ሪአክት ሲያደርግ ይዝጋል እንላለን። ኦር በረዶ ይቀልጣል ስንል ያው አሁን በቤዚካሊ የምንረዳው አይነት ነው። ሙቀቱ ከጨመረ በረዶ ይቀልጣል እንላለን። እንደዛው ኤቭሪቲንግ ለውጡ ከምን ጋር ነው ቼንጁ ከምን ጋር ነው የሚመጣው የሚለውን ለመረዳት የዛን የተፈጥሯዊ ነገር ኮምፖዚሽን ማለት ያ ነገር ከምንድን ነው የተሰራው የሚለው ማለት ነው። ያ ነገር ከምንድን ነው የተሰራው የሚለው መረዳት ያስፈልጋል። so the physical material of the universe ከምንድን ነው የተሰራው ስንል ያው የእያንዳንዱ ማቴሪያል ሊሆን ይችላል። ዩኒቨርስስ እንዳጠቃላይ ከምንድን ነው የተሰራው የሚለው ማለት ነው። so ማተርን ዲፋይን ስናደርገው ምንድነው? matter is anything that occupies space and has mass. ማተር የምንለው ማንኛውም ነገር ቦታ የሚይዝ እንዲሁም ክብደት ያለውን ነገር ማተር ብለን እንጠራዋለን። ቦታ የሚይዝ እንዲሁም ክብደት ያለው አየር ቦታ ይይዛል። ያው በአይናችን ላናየው እንችላለን፣ ግን ቦታ ይይዛል፣ ክብደትም አለው። አሁን ፕሬሸር ስንለካ ግፊት ስንለካ ከላይ ወደ ታች ወደ መሬት የሚያሳልፈው ክብደት አለ አየር በራሱ ማለት ነው።
በጣም ማሽን አሁን ሚዛኖች አሉ የሆነ በጣም ትንንሽ የሆኑ ክብደቶችን የሚለዩ እነሱ ላይ አየር ኢንተርፊር እንዳያደርግ ተብሎ አየር እንዳይገባ ተደርጎ ነው የሚመዘነው። አየር ራሱ ክብደቱን እንትን ስለሚል ማለት ነው። ማንኛውም ነገር ቦታ የሚይዝ እና ክብደት ያለው ከሆነ ማተር ብለን ሪፈር እናደርገዋለን። እዚህ ጋር ከላይ ቅድም እንዳልነው ማተር ስለ ማተር እና ማተር ስለሚያካሄደው ቼንጅ ነው ኬሚስትሪ የሚያጠናው ብለናል። So it has long been known that matter can change or be made to change from one form to another. So ማተርን ከአንድ ስቴት ከአንድ ፎርም ወደ ሌላ ፎርም መቀየር ይቻላል። ያው ራሱ ሊቀየር ይችላል or እኛም መቀየር እንችላለን። These changes are broadly classified into chemical and physical changes. እነዚህ ለውጦች የሚመጡ በራሱም ሊሆን ይችላል እኛም deliberately ሆን ብለን የምናመጣቸው ቼንጆች በሁለት እንከፍላቸዋለን። አይዘር ኬሚካል ቼንጅ ነው ወይንም ደግሞ ፊዚካል ቼንጅ ነው። ኬሚካል ቼንጅ የምንለው ብዙ ጊዜ ኬሚካል ሪአክሽን የምንለው ማለት ነው are processes whereby one substance is transformed into another as a result of a combination or dissociation of atoms. So chemical change የምንለው አንድ ሳብስታንስ አንድ ያለ ንጥረ ነገር እንበለው አንድ ሳብስታንስ ኮምፕሊትሊ ወደ ሌላ ሳብስታንስነት ሲቀየር ለምሳሌ ሃይድሮጅን ሊኖረን ይችላል። ቀደም የውሃን ኮምፖዚሽን ስናነሳ ሃይድሮጅን እና ኦክሲጅን አለው ብለናል። ስለዚህ ሃይድሮጅን ለብቻ ካለን እና ኦክሲጅን ለብቻ ካለን እነዚህን ሁለት ለየብቻ ያሉ ነገሮችን ቀላቅለን ደግሞ ውሃን ስናገኝ ኮምፕሊትሊ ትራንስፎርምድ ሆነ ማለት ነው። ሃይድሮጅን የሚባል የለም ኦክሲጅን የሚባል የለም። ሁለቱ ተደባልቀው አዲስ ሌላ ፕሮዳክት ሰጥተውናል። ሃይድሮጅን ኦክሳይድ የምንለውን ማለት ነው። ውሃ ብለን ኮመን የምንጠራውን እሱን ሰጥተውናል እንላለን። ይሄ የውሃ ምሳሌ ነው። ካርበንን እና ኦክሲጅንን ልንወስድ እንችላለን። ካርበን ዳይኦክሳይድ ይሰጡናል። የተለያዩ ፎርሞች ኬሚካሎችን እርስ በርስ እንዲገናኙ አድርገን ሌላ ፕሮዳክት ስንሰጥ that we call a chemical change ወይንም chemical reaction ብለን እንጠራዋለን። ይሄ በዚህ በቀጥታ ብቻ አይደል በማገናኘት ብቻ ላይሆን ይችላል። አንድ ደግሞ ውሃ በራሱ ካለንና ብዙ ጊዜ ኤሌክትሮ ሃይድሮላይሲስ እንለዋለን። ውሃ ካለ ውሃው ላይ ኤሌክትሪክ ብናስገባ ኦክሲጅኑ ወደ ሌላ ቦታ ሃይድሮጅኑ ወደ ሌላ ቦታ ሄዶ ውሃውንም ደግሞ ወደ ሁለት ልንከፍለው እንችላለን። አይዘር ሁለት ኤሌመንቶችን አገናኝተን አዲስ ኤሌመንት አዲስ ኮምፓውንድ መፍጠር ሊሆን ይችላል፣ አዲስ ሳብስታንስ መፍጠር ሊሆን ይችላል። ወይንም ደግሞ ኦሬዲ ያለን ሳብስታንስ ለያይተነው ወደ ሁለት ሳብስታንስ አድርገነው ሊሆን ይችላል። ሳዳ ይሰማላ? እየሰማሽኝ ነው? ሳዳ አለሽ? ኦኬ ሶ ይሄንን ለውጥ ትራንስፎርሜሽኑን በሁለት መንገድ ልንገልጸው እንችላለን። both qualitatively and quantitatively. qualitatively በኳሊቲ ደረጃ ወደ ምንነት ነው የተቀየረው፣ quantitativelyም ደግሞ ብዛቱ ምን ያህል ነው የሚለውን በምን መልኩ ለመግለጽ እንችላለን? with the help of chemical equations for the reaction. ለሪአክሽኑ either ሁለት ሳብስታንሶች አንድ ላይ መተው አዲስ ፕሮዳክት ሰጡን ኦር አንድ ፕሮዳክት ለሁለት ተከፍሎ ሁለት ፕሮዳክት ሰጠን በሚለው እንትን ማለት እንችላለን። some of the examples of chemical changes include የኬሚካል ለውጦች ውስጥ ሊጠቀሱ የሚችሉ oxidation of matter ማተር ያለ ነገር ኦክሲዳይዝድ ሲሆን ለምሳሌ ራስቲንግ መዛግ ሊሆን ይችላል። በርን በምናረግ ሰዓት በሚቃጠል ሰዓት እነኚህ ሁሉ ኬሚካል ቼንጆች ናቸው። ፈርመንቴሽን እኛ ምግብ እንጀራ ለመጋገር ስንል ዳቦ እንትን ለማለት ስንል ፈርመንት እናደርጋለን።
or መጠጦች ሲዘጋጁ መጠጥም ሁሉም መጠጥ ፈርመንት በፈርመንቴሽን ፕሮሰስ ነው የሚካሄደው እሱም ኬሚካል ቼንጅ ነው የተለያዩ ኬሚካሎች መጥተው ሌላ አዲስ ፕሮዳክት እንዲሰጡ ነው የምናደርገው ሚልክ ወተት ወደ እርጎነት ሲቀየር that's also a chemical change and addition of water to calcium oxide ላይ ውሃ በምንጨምርም ጊዜ we are still making a chemical change so matter also undergoes other kind of change called physical change እስካሁን ያየናቸው chemical change ነው አዲስ ፕሮዳክት ነው የሚፈጠረው ሁለት የተለያዩ ኮምፓውንዶችን አገናኝተን አዲስ ሌላ ኮምፓውንድ ነው የሚፈጠረው ሌላ አይነት ደግሞ ቼንጅ አለ ለውጥ አለ ምን ምንለው ፊዚካል ቼንጅ ምንለው ማለት ነው these changes differ from chemical reactions in that the involved substance do not change their identities እዚህኛው ላይ ያለው ለውጥ ምንድነው ከኬሚካል ሪአክሽን ወይንም ከኬሚካል ቼንጅ የሚለየው ለውጡን የሚያካሂደው ሳብስታንስ ማንነቱን አይቀየርም አሁን ቅድም ሃይድሮጅን ካለ ሃይድሮጅን እና ኦክሲጅን ካሉ ማንነታቸውን ቀይረው ወደ ውሃነት ይቀየራሉ ብለናል አይዘር ሶዲየም እና ክሎራይድ አንድ ላይ ተገናኝቶ ጨው ሲሆን ያለን ጨው ብቻ ነው ማንነቱ ሙሉ በሙሉ ሶዲየምም ክሎሪኑም ማንነታቸውን ያጠፉና ጨው ብቻ ይሆናሉ whereas in this stage physical change ሲሆን ደግሞ አይደንቲቲያቸውን አይቀይሩም each retains its composition እያንዳንዱ ባለበት ነው የሚሆነው የራሱን ኮምፖዚሽኑን የተሰራበትን ማቴሪያል ራሱ እንዳለ ማለት ነው most physical changes are accompanied by changes in physical state such as the melting of solids and the boiling of liquids so አሁን ላይ አብዛኛው ብዙ ጊዜ ፊዚካል ቼንጅ ብለን ሪፈር ስናደርግ ያለው ምንድነው ፊዚካል ስቴታቸውን ነው የሚቀይሩት ፊዚካል ስቴት ምንለው you have three physical states either የሆነ matter either it's a solid or it's a liquid or it is a gas so most physical changes involve physical state change that is either a solid melts ያለ ጠጣር ነገር ይቀልጣል ቀልጦ ወደ ፈሳሽ ይቀየራል or the boiling of liquids or ደግሞ ፈሳሾች ቦይል ያደርጉና ወደ ጋዝነት ይቀየራሉ for example ለምሳሌ water remains H2O whether it is a solid state that means ice or if it is in a liquid as water or as gaseous state that is as a steam so ኬሚካል አይደንቲቲያቸውን አይለቁም ስንል ውሃ አሁን ለምሳሌ በረዶ ሊሆን ይችላል በበረዶም ፎርም ሲሆን ተመሳሳይ ኮምፖዚሽን ነው ሃይድሮጅን እና ኦክሲጅን ነው ያለው በፈሳሽ መልክም ውሃ ሲኖረን ሃይድሮጅን እና ኦክሲጅን ነው ያለው as a gaseous form እንደ ስቲም እንደ እንፋሎትም ሆኖ ካለ ስቲል ሃይድሮጅን እና ኦክሲጅን ነው ያለው የኬሚካል አይደንቲቲውን አልቀየረም ስቲል ግን ፊዚካል ቼንጅ እያካሄደ ነው ከጠጣርነት ወደ ፈሳሽነት ከፈሳሽነት ወደ ጋዝነት በሚያደርግ ለውጥ በሚያደርግ ሰዓት ፊዚካል ቼንጅ እያመጣ ነው whereas ቅድም ኬሚካል ቼንጅ በመነል ሰዓት ውሃ አሁን ኤሌክትሪክ ካረንት ውስጥ ብናስገባው ውሃነቱን ያጣና ሃይድሮጅን እና ኦክሲጅን ብቻ ይሆናል ያው መለያየት ብቻ ሳይሆን ከሌላ ነገር ጋር ውሃን አሲድ ውስጥ ብንጨምረው አሁን ለምሳሌ ውሃን ካርቦን ዳይኦክሳይድ ውስጥ ብንጨምረው ካርቦኒክ አሲድ ይሰጠናል ሶ ካርቦን ዳይኦክሳይድም አይኖርም ውሃም አይኖርም አዲስ ሌላ ፕሮዳክት ይሰጡናል ማለት ነው ካርቦኒክ አሲድ የምንለው እንደዚህ ከተለያዩ ነገሮች ጋር ሪአክት ሲያደርጉ ሌላ ፕሮዳክት ነው የሚሰጡት so physical change also involves making or separating mixtures physical change ከፊዚካል ስቴት ለመለወጥ ሌላ ደግሞ ምን አለው mixtures ድብልቆችን አንድ ላይ ማድረግና መለያየት እነሱንም ያካትታል like dissolving table salt in water is a physical change ውሃንና ጨውን ብንቀላቅለው ይሄኛው ፊዚካል ቼንጅ ነው የሚሆነው ምክንያቱም ስቲል ውሃው ለብቻ አለ ጨውም ለብቻ አለ መሟሟቱ ሁለቱ ኢንተራክት እንዲያደርጉ አያደርጋቸውም ማለት ነው ኬሚካሊ ሪአክት ካላደረጉ ድረስ so ያው
ፊዚካሊ ኢንተራክት ማድረግ እና ኬሚካሊ ኢንተራክት ማድረግ በጣም ይለያያል። አሁን ሶዲየም ክሎራይድ እና ሌላ የሆነ ኮምፓውንድ ኢንተራክት አድርገው አዲስ ሌላ ፕሮዳክት የሚሰጡን ከሆነ ኬሚካል ቼንጅ ነው የሚሆነው። ውሃና ጨው ሶዲየም ክሎራይድ ግን ኢንተራክት አድርገው አዲስ ፕሮዳክት የማይሰጡን ከሆነ ተቀላቅለው መቀመጣቸው አዲስ ኬሚካል እንትን አያመጣም ማለት ነው። ውሃ ላይ ስኳርን ብንበጠብጥ ጨውን ብንበጠብጥ ስቲል ፊዚካል ቼንጅ ነው። ምክንያቱም ውሃም አለ ውስጡ ላይ ሶዲየም ክሎራይድ ጨውም አለ። አንድ ላይ ተደባልቀው ቁጭ አሉ እንጂ ኬሚካል አይደንቲቲያቸውን አልቀየሩም ማለት ነው። So there are two kinds of physical properties, namely physical property አሁን እንዳልናቸው ፊዚካል ቼንጅ ሲካሄድ ያሉ ፊዚካል ፕሮፐርቲዎች ሁለት አይነት ፊዚካል ፕሮፐርቲዎች አሉ። አንደኛው ኤክስቴንሲቭ ፊዚካል ፕሮፐርቲ የምንለው ነው። ሁለተኛው ደግሞ ኢንተንሲቭ ፊዚካል ፕሮፐርቲ የምንለው ነው። የሁለቱ ልዩነት ምንድን ነው? ኤክስቴንሲቭ ፊዚካል ፕሮፐርቲን ስናየው are properties which depend on the amount or quantity of sample and therefore can vary from sample to sample. The extensive property of a piece of copper wire, for instance, includes its length, diameter, mass, and electrical resistance. So, extensive physical properties ባለን በዛ ኮምፓውንድ መጠን ላይ ዲፔንድ የሆነ ማለት ነው። ለምሳሌ ያው ኤክስቴንሲቭ ስንል ባለው በዛ በመጠኑ ዲፔንድ ይሆናል። በመጠኑ ብዙ ከሆነ ብዙ ይሆናል፣ መጠኑ ያነሰ ከሆነ የሳምፕላችን መጠን ማለት ነው። ያለን መጠን ብዙ ከሆነ ብዙ ይሆናል፣ ትንሽ ከሆነ ትንሽ ይሆናል። ቫሪ ሊያደርግ የሚችል ከአንድ ሳምፕል ወደ ሌላ ሳምፕል ስንሄድ አሁን ውሃ ሊሆን ይችላል። የውሃው ኤክስቴንሲቭ ፊዚካል ፕሮፐርቲ እዚህ ጋር ያለው ውሃና ሌላ ቦታ ያለው ውሃ ሊለያይ የሚችል አይነት ፊዚካል ፕሮፐርቲ ማለት ነው። ለምሳሌ the extensive properties of a piece of copper wire የሆነ የኤሌክትሪክ ገመድን እንውሰድ። የሱም ፊዚካል ኤክስቴንሲቭ ፊዚካል ፕሮፐርቲዎች ምን ሊሆኑ ይችላሉ? its length ቁመቱ። አሁን እዚህ ጋር ያለን ገመድና ሌላ ቦታ ደግሞ ያለን ገመድ ሊለያይ ይችላል። እዚህ አጭር ካለን እዛ ረጅም ሊሆን ይችላል። እዛ ያለው አጭር ሆኖ እዚህ ያለው ረጅም ሊሆን ይችላል። or diameter mass ወይንም ሰርክል ከሆነች እዚህ ወፍራም ገመድ ሊሆን ይችላል ያለን፣ ሌላ ቦታ በጣም ቀጭን ገመድ ሊሆን ይችላል ያለን። and electrical resistance የኤሌክትሪክ ሬዚስታንሱም የተለያየ ሊሆን ይችላል። ማኑፋክቸር ሲደረግ በማምረቻ ፋብሪካው ሲመረት ኤሌክትሪካል ሬዚስታንሱ ከፍተኛ እንዲሆን ሆኖ ሊመረት ይችላል። ኦር ዝቅ አድርገን እናመርተው እንችላለን። እንዲህ አይነት ፊዚካል ፕሮፐርቲስ ኤክስቴንሲቭ ፊዚካል ፕሮፐርቲስ እንላቸዋለን። bear in mind ከላይ ዲፋይን ስናደርግ ሁለት አይነት ብለን ነበር ዲፋይን ያደረግነው፣ ኬሚካል እና ፊዚካል። አሁን ደግሞ ፊዚካል ውስጥ ያለው ደግሞ ሰብዲቫይድ እያደረግነው ነው። ፊዚካል ውስጥ ያሉትንም ለሁለት ከፍለናቸው ማለት ነው። አንደኛው ኤክስቴንሲቭ ነው። ይሄ ምን ላይ ዲፔንድ ያደርጋል? the amount of quantity of sample የሳምፕላችን መጠን ምን ያህል ነው በሚለው ዲፔንድ የሚያደርግ ነው። ከአንድ ሳምፕል ሌላ ሳምፕል ስንሄድ የተለያየ ሊሆን ይችላል መጠኑ ማለት ነው። ቁመት ሊሆን ይችላል፣ ክብደት ሊሆን ይችላል፣ ዲያሜትር ሊሆን ይችላል። እነዚህ ሁሉ እንትን ይላሉ። ሁለተኛው የፊዚካል ፕሮፐርቲ አይነት ምንድነው? ኢንተንሲቭ ፊዚካል ፕሮፐርቲ የምንለው ማለት ነው። so intensive physical properties are properties which do not depend on the amount of a substance present. እነኚህ ፊዚካል ፕሮፐርቲዎች ምን ናቸው? የሳምፕሉ መጠን ላይ ዲፔንድ የማያደርጉ ፊዚካል ፕሮፐርቲዎች ናቸው። ከቅድሙ እንትን ብነሳ the intensive properties of a piece of copper wire include እንደዚሁ ተመሳሳይ የኤሌክትሪክ ገመድ ብለን ብንወስድ የኮፐር የኤሌክትሪክ ገመድ ብለን ብንወስድ its density ሊሆን ይችላል። ዴንሲቲው ቁመቱም አጭር ሆነ ረጅም የዛ ነገር ዴንሲቲ ከተባለ ተመሳሳይ ከለሩ ሊሆን ይችላል። ሜልቲንግ ፖይንቱ፣ ሃርድነሱ የመሳሰሉት ማይለወጡ ናቸው። ያለን መጠን በጣም ብዙ ከፍተኛ የሚሆን ትንሽዬ የሚሆን ውስጣዊ ፕሮፐርቲ ውስጣዊ ፊዚካል ፕሮፐርቲ ስለሆነ ያለን ባለን ሳምፕል መጠን ዲፔንድ አይሆንም ማለት ነው። So intensive properties are useful in distinguishing between different substances. የተለያዩ ሳብስታንሶችን ለመለየት በጣም ጠቃሚ ናቸው ኢንተንሲቭ ፕሮፐርቲዎች ማለት ነው። የሆነ አሁን ዴንሲቲን ብንወስድ
ውሃ ያለው ዴንሲቲ እና ሜርኩሪ ያለው ዴንሲቲ ተመሳሳይ አይደለም። ሁለቱን ለመለየት እንጠቀምበታለን። ውሃ እዚች ጋር 1 ሊትር ይኖረን 1000 ሊትር ይኖራል፣ ዴንሲቲያቸው ተመሳሳይ ነው። የሁለቱም ዴንሲቲ ተመሳሳይ ነው ማለት ነው። ዲፔንዲንግ ኦን it does not depend on the amount of substance that is present. So whatever is the amount, the intensive physical properties are always the same. So intensive properties are useful in distinguishing between different substances because they do not vary from sample to sample. So we can take anything, like we can take a water from here or a water from Kenya. They all have the same intensive physical properties ማለት ነው። ግልጽ ነው ሰዓዳ? እነዚህን ጥያቄዎች ኔክስት ታይም ስትመጣ እጠይቅሻለሁ፣ ተዘጋጅባቸዋለሽ። So the first question ምንድነው? maybe አሁን ለማውራት ካልተመቸሽ። So the first question, how do physical and chemical changes differ? አሁን ያየነው ሀሳብ ማለት ነው። ፊዚካል ቼንጅ እና ኬሚካል ቼንጅ ልዩነታቸው ምንድነው? ፊዚካል ቼንጅ ምንድነው? ኬሚካል ቼንጅ ምንድነው የሚለው። ከዛ በመቀጠል ደግሞ classify the following properties of a piece of copper foil into extensive and intensive physical property. እዚህ ጋር የተዘረዘሩትን either they are extensive or intensive physical property ብላችሁ ለዩ ይላል። So you will be distinguishing this. So አንደኛ ላይ thickness አለ፣ ውፍረት፣ conductivity አለ፣ ኤሌክትሪክ የማሳለፍ መጠኑ፣ solubility የማሟሟት ችሎታው፣ freezing point፣ smell, or we have the odor, area, specific gravity, weight of substance. So I expect you can classify those into extensive or intensive physical property. They are all physical properties. ሁሉም physical property ናቸው። Are they intensive or extensive የሚለው ነው። Do they depend on the amount of substance that is there or they don't የሚለውን ትለይልናለሽ። So the third question, describe the importance of chemistry with the help of examples. የኬሚስትሪን ጥቅም በምሳሌዎች አስቀምጪ ይላል። So I think በቀጣይ ክላስ እነዚህን ማዘጋጀት ይመስለኛል። ከዛ የከበዱሽ ካሉ we will be discussing them together ማለት ነው። So now let's see the major fields of chemistry. You got any questions regarding the scope of chemistry, Sada? ጥያቄ የለም ማለት Sada? All right. So major fields of chemistry. The universe is just major fields in chemistry ውስጥ ያሉ ፊልዶች ሜጀር የሆኑ ፊልዶች ማለት ነው። The universe is just like a very big chemical laboratory, rearranging atoms and subatomic particles to produce elements and compounds, while planets are made up of rocks which are nothing but arrangements of compounds. An atmosphere is a mixture of compounds separated by distance. So ዩኒቨርስን ስንወስድ ላይክ በአጠቃላይ እንደ ሀሳብ ስንወስደው ትልቅ ኬሚካል ላቦራቶሪ ነው ብለን መውሰድ እንችላለን። ምክንያቱም ኤቭሪቲንግ ሁሉንም ነገር ስናይ የተወሰኑ ኮምፓውንዶች የተወሰኑ ኤሌመንቶች ሪአሬንጅድ እየተደረጉ ነው የተሰሩት። ለምሳሌ we can take ፕላኔቶችን ብንወስድ ከምንድን ነው የተሰሩት? ከትልልቅ ድንጋዮች ላይክ ያው መሬት ምድርንም ብንወስድ ትልቅ ግዙፍ ድንጋይ ነው ላዩ ላይ አፈር ያለ ምናምን ብለን ነው ልንወስድ የምንችለው።
ፕላኔቶችንም ስንወስድ ከተለያዩ ድንጋዮች ነው የተሰሩት። ድንጋዮቹ ደግሞ ከምንድን ነው የተሰሩት? ከኤሌመንቶች ከኮምፓውንዶች አንድ ላይ የሆኑ የድንጋይን አሁን ኮምፖዚሽን ወስደን ብንሰራ there are a lot of salts, potash, carbonate ምናምን የምንላቸው በጣም ብዙ ኮምፓውንዶች ነው ያንን ፎርም የሚያደርጉት። ስቴቶችን ስናይ ደግሞ ሶሊድ፣ ሊኩዊድ እና ጋዝ የምንለየው አሬንጅመንታቸው ነው። ሶሊድ ሲሆን ጥቅጥቅ ብሎ ነው ኤሌመንቶች ኮምፖዝድ የሆኑት። ሊኩዊድ ወይራስ ሊኩዊድ ሲሆን በቀላሉ ፍለው እንዲያደርግ ተብሎ ተነጣጥለው ነው ያሉት። ጋዝ ስንል ደግሞ በጣም የተለያየ ቦታ ስለሆኑ ተራርቀው ስላሉ ላይክ እንደ ጋዝ ፎርም አሉ ማለት ነው። ሶ እዚህ ጋር ያለውና አትሞስፌሩን ደግሞ ብንወስድ አየርን ብንወስድ ያለው አየርም ላይ ስቲል ካርቦን ዳይኦክሳይድ አለ፣ ናይትሮጅን አለ፣ አርገን አለ። ያው ተመሳሳይ ኤሌመንቶች ናቸው። በምን በርቀታቸው በአሬንጅመንታቸው የተለያዩ እንትኖች ናቸው ማለት ነው። Since chemistry is such an enormous area of science, so chemistry ስናይ ስለ ዓለም ሙሉ ቀለል አድርጎ እንዲህ የተለያዩ ኤሌመንቶች አንድ ላይ ሆነው ተበታትነው ነው ያሉት ብሎ ነው እንትን የሚለን። ስለ ሁሉም ነገር ነው የሚያጠናው። ሶ ኬሚስትሪ በዚህ አንጻር ስናየው በጣም ሰፊ ነው። ኦልሞስት ኬሚስትሪ ላቦራቶሪ ቤት ላይ ከምንሰራው ጥቂት ስራዎች አንስቶ አስትሮኖመሮች ስለሚያደርጉት ነገር ስለ ሁሉ ነገር ነው የሚያየው። ስለዚህ በጣም ሰፊ ስለሆነ ፎር ኮንቪኒየንስ ለኛ ለሁሉም ሰው ለማጥናት እንዲመች ወደ ተለያዩ ዲሲፕሊኖች ተከፍሏል። ሃዌቨር እነኚህ ዲፊኒሽኖች ላይክ ስንከፋፍላቸው ክሊር ከት የሆነ አይነት አይደለም። ላይክ ይሄኛው እዚህ ላይ ነው፣ ይሄ እዚህ ላይ ነው፣ እዚህ ላይ መጠቃለል አለበት የምንለው አይነት አይደለም። እርስ በርስ ኢንተራክት ሊያደርግ ይችላል። ሶ all sciences are related and depend on each other and they are interrelated. ሁሉም ሳይንሶች ምንድን ናቸው? አንዱ በሌላው ላይ የተደጋገፈ ነው፣ ኢንተርሪሌትድ የሚሆኑ ናቸው ማለት ነው። So all the disciplines of science share information and methods with each other. ሁሉም ሳይንስ ላይ ያሉ ፊልዶች ዲሲፕሊን ስንል ፊልዶች እንደማለት ነው። መረጃን ሼር ይደራረጋሉ፣ አንዱ አንዱን ሜተድም ይጠቀማል። ለምሳሌ biology uses the finding of both physics and chemistry to study living organisms. ባዮሎጂ ስለ ህይወት ስላሉ ነገሮች ነው የሚያጠናው ብለናል። ሶ ባዮሎጂ በህይወት ስላሉ ነገሮች ሲያጠና ፊዚክስ እና ኬሚስትሪ ያጠኑ ላይክ እነሱ ያገኟቸውን ግኝቶችም ተጠቅሞ ጭምር ነው በህይወት ያሉ ነገሮችን የሚያጠናው። Chemistry utilizes the information gathered by physicists about nature of matter and energy to study the properties and interactions of substances. Chemistry እንዲሁ ፊዚክስ ስለ ማተር እና ኢነርጂ ነው የሚያጠናው ብለናል። ስለ ማተር እና ኢነርጂ እያጠና የሰበሰባቸውን እውቀቶች ኢንፎርሜሽኖች ስለ ሳብስታንስ ኢንተራክሽኖች ስናጠና ኬሚስትሪ ላይ እንጠቀማለን። ሶ እርስ በርስ በጣም ኢንተርሪሌትድ የሆኑ ናቸው ማለት ነው። ሶ ኬሚስትሪ there are several branches of chemistry. የኬሚስትሪ ብዙ ብራንቾች አሉ። ከምን ምን አለን? ኢንኦርጋኒክ ኬሚስትሪ አለን፣ ኦርጋኒክ ኬሚስትሪ አለን፣ ፊዚካል ኬሚስትሪ አለን፣ አናሊቲካል ኬሚስትሪ የምንላቸው እያለን ብዙ ይከፋፈላሉ። ሶ ስለ ክፍፍሎቹ ትንሽ እንስቲ። So inorganic chemistry is the study of all the elements and their compounds with the exception of carbon and its compounds. It investigates which falls under the category of organic chemistry. It refers to inorganic chemistry. Inorganic chemistry investigates the characteristics of substances that are not organic, such as non-living matter and minerals found in the Earth's crust, like oxides, sulfides, carbonates form the important class of organic compounds. Inorganic compounds. So inorganic compounds ምንላቸው ስለምንድን ነው የሚያጠኑ? ስለ ሁሉም ኤሌመንቶች the study of all elements ስለ ሁሉም ኤሌመንቶች እና እያንዳንዳቸው ስላላቸው ኮምፓውንዶች ምን ሲቀር carbon with the exception of carbon and its compounds. ካርበን እና በካርበን ያሉ ኮምፓውንዶች ሲቀሩ ስለ ሁሉም ኮምፓውንዶች የሚያጠና ሳይንስ ነው። ሶ ስለ ካርበን ያስቀረነው ለምንድን ነው? ስለ ካርበን የሚያጠናው ኦርጋኒክ ኬሚስትሪ ነው። ሶ ኦርጋኒክ ኬሚስትሪ is chemistry of carbon compounds. የካርበን ኮምፓውንዶች ናቸው። ኤክሰፕት ምን ስለ ካርባይድ፣ ሳያናይድ፣
ካርቦን ዳይኦክሳይድ፣ ካርቦን ሞኖክሳይድ፣ ካርቦኔት፣ ሃይድሮጅን ካርቦኔት እነኚህ ኢንኦርጋኒክ ኬሚስትሪ ሌየር ላይ ነው የሚጠኑት። ከሱ ውጭ ያሉ የካርበን ኮምፓውንዶች በሙሉ የሚጠኑት ኦርጋኒክ ኬሚስትሪ ላይ ነው። አይ ቲንክ የእንትኑ ሰዓት አልቋል። ሰዓዳ ካለሽ መልሰሽ በሊንኩ ጆይን በይና እንቀጥል።